السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى تشين منزومة دبك مرزمة لهم بامفليتي يين زاريك في الصوص تلين يلنو قدس هولة تدرس يلون جرسنا لار ባላ ፍቃድ ዛሬ ምን እናነሳው ከየትኛው ነው ገጽ 3 ፓምፍሌቱ ላይ ማለት ነው ምን ብሎ ይጀምራል ሰለፍም ኸለፍም ማ ወራአል ባህረ ሰለፍ ማለት ድሮ የነበሩትን ማለት ነው ኸለፍ በዚህ ዘመን ያሉትን ወይም ወደ ኋላ የመጡትን ማ ወራአል ባህረ በሁሉም ሸሸሁኝ አንድ እንኳን ሳይቀር ሹፍ ትላንት ምን ብለናል ግልጽ የሆነ ያላህ ሱብሃነ ወተዓላ ቃል አለ ምን ሚል ፈፊሩ ኢላላህ ወደ አላህ ሽሹ ነው አይደል ያለው ايو هي شرك منزوما باي من يلال بهولم ششهوين عند انكون سايقره كزاف كقطلو بستوبنيال نوره انغدي نور وانجل اللبين ياله نو اشي اميداو لاي هوني ودقي بدور مغبيا بر اطچي تاغچي باطر الهيد ودفيت ودهوالا البر بقين بغراي اسات جدل بحر ابيت طرحواچو جيتوچي دستور جيتا علاچو እጅግር ሰጥቻለሁ አለ ከዛስ አቤት ጠራኋቸው አለ እንግዲህ ከላይ ለዘረዘረው ችግር ሁሉ እንዲደርሱለት ማለት ነው ምን አለ ቀጠለና ረዳቴ ማን ነው ከናንተ በቀር አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ምን እና ያፈረሰው እስቲ ትልቁን ተውሂድ አፍርሷል አይደል ማስረጃችን ምንድነው በቀን 17 ጊዜ ኢያ ከነአቡዱ ወኢያ ከነስተዒን እንላለን ትርጉም ኢያ ከምትለዋ ለመገደብ ነው የመጣችው አንተን ብቻ ነአቡዱ እናመልካለን ወኢያ ከ ባንተም ብቻ نستعين እንረዳለን ከአላህ ውጭ ረዳት የለምና ማለት ነው ይሄው ይሄ ግለሰብ ምን ሲል ታላቁን እስልምና ፈረሰው ከላይ ያሉት ሁሉ ሽርክ መሆናቸው እንዳለ ሆኖ ረዳቴ ማን ነው ከናንተ በቀር አለ ትክክለኛው አባባል ምን ነበር ረዳቴ ማን ነው አላህ ሆይ ካንተ በቀር ነበር አይደል የሚባለው ምክንያቱም ፍጡራን ለራሳቸው መልካምንም ማምጣት አይችሉ ራሳቸውንም ከመጥፎ መከላከል አይችሉ ቶ ለሚያመልኳቸው መልካምን ሊሰጡ የሚያመልኳቸው ምን ሊያደርጉ ከክፉ ሊከላከሉ ቀርቶ ማለት ነው ራሳቸውን ከክፉ መከላከል አይችሉ ለራሳቸው መልካም ማምጣት አይችሉ ይሄው መንዙማ ድብቅ መርዝ ነው ሽርክ አለው ስንል ማስረጃ ይዘን ነው ማለት ነው ሁለተኛ ያ ረሱላህ ሸፋአ ይሁኑና የቢላል ኮነን በዲኑ የጸና ሀቢቢ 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 ይላል ትርጉም አይፈልግም አይደል ያ ምንድናት ብለናል حرف النداء يطري في دلنات بلنا لار يا رسول الله انتو يا الله ملكتنيا هو يالاچو شفاعه يهونو ناسيل اتشينات شركوا شفاعه ميتطيقو كمان نو قل لله الشفاعه جميعا ملجا يتباله بتقلالا بمان سر نو بالله نغسنا سر نو ارله بالبيتون الله تتو من سيلو طيقاچو نبيو صلى الله عليه وسلم بقطتا يا رسول الله شفاعه يهونونا لاچو شرك نو كسلمنا يا سلطان الله هوي يا نبي محمد صلى الله عليه وسلم شفاعه ستين كالس عند سو ايه توحيد يبالال لمن تلمانيو ما نو بالبيتو الله نو يملجاو بالبيت لساچو دمو شفاعه ستواچوال متي نو مامالد ميچلوت من ذا الذي يشفع عنده الا باذنه الله زند ما نو ميامولدو الله كفقدلت بهالا بيهون انجي سلازي اذنو ፍቃዱ ስለሚያስፈልግ ከአላህ ውጭ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ስለለመናቸው ነብዩ ብቻ ናቸው እንዲያማላች አይደሉም መላእክቶች ያማልዳሉ ቁርአን ያማልዳል ጾም ያማልዳል እዚህ ምድር ላይ አንድ ወላጅ ሁለት ልጆቹ ሞተውበት ከነበረ ወይንም 3 ምን ያገኛል የነሱ ምልጃ ያገኛል ልብ በሉ እነዚህ ሁሉ አማላጆች ሆነው ሲያበቁ እነዚህንም መጠየቅ አይቻልም ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን መጠየቅ አይቻልም ልክ አንድ ሰው ግን ሁለት ልጆች ሲሞቱበት ምን እንላለን አላህ ሆይ እነዚህ የሞቱ ልጆቹን የውመል ቂያማ አማላጅ አድርግለት እንላለን ልክ ምን እንደምንለው አላህ ሆይ ነብዩ ሰለላሁ ዐለይሂ ወሰለም የታላቁ ሸፋአ ጊዜ የኔ አማላጅ አድርጋቸው ብለን እንደምንለምነው ማለት ነው ስለዚህ ይሄ ሀቢቢ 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 መዲና ና ይበሉኝ የሚለው መንዙማ ሽርክ አለበት ስንል ስንኙ ራሱ ሽርክ ነው ከዛስ ውስጥ ያሉት ደግሞ የሚደጋገመው አዝማች የሚሉትም ሽርክ ነው ውስጥ ደግሞ መጥቶ የሚደጋገመው ራሱ ይሄው ያያችሁት ነው ያ ረሱላህ ሸፋአይ ሁኑና የቢላል ኮነን አለ ሀበሻነን ለማለት ፈልጎ ነው በዲኑ የጸናው እኛ ሀበሻዎች ነንና ምን አድርጉን ምልጃው ታይለየን ይያሉ ነው ምልጃም ይጠየቀው ከማን ነው
ካንደ አላሁ ሱብሃነሁ ወተዓላ ነው። ቀጥለው ምን አሉ? አንቱን ጠርቼ ምን አጥቼ ልሙት ፈንድቼ ሊዮትና አህመድ ሙሽራ የመዲና ታዩታላችሁ አይደል? ሶስቱም ተሰምሮበታል አይደል? እናንተ ጋር ቦታ ስላልበቃ የትኛውን ብቻ ነው አስመረ ያመጣሁት? አንቱን ጠርቼ ምን አጥቼ የምትለውን ብቻ ነው ያመጣሁት። እሷ ራሱ ሽርክ ናት። አንቱን ጠርቼ ምን አጥቼ ሳይሆን የሚባለው አላህ ሆይ አንተን ለምኜ ምንም አጥቼ አላቀም ነው የሚባለው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ እጁን ወደ አላህ አያነሳም አሉ። ዱዓ ስናደርግ ወደ ላይ አይደለም እናነሳው? ከዚህ ምን እንይዛለን? አላህ ከፍጡራኑ ሁሉ በላይ ከአርሽ በላይ መሆኑን። አንድ በሉ። የአላህ መልእክተኛ ምን አሉ? አላህ እኮ ያፍራል አሉ። ምን ለማድረግ? ያቺን እጅ ባዶዋን ለመመለስ አሉ። ዱዓ በሶስት መንገድ ይመለሳል። ሰውየው ዱዓ አድርጌ አላህ አልተቀበለኝም እስካላለ ድረስ ከሶስቱ በአንዱ መንገድ ሰውየው ዱዓው ተመልሶለታል። አንደኛ፣ ወደሱ እየመጣበት ያለ በላ ካለ ያን በላ ይመልስለታል። ሁለተኛ፣ ወይ አላሁ ስብሓነሁ ወተዓላ የጠየቀውን ነገር ይሰጠዋል። ሶስተኛ፣ ለየውመል ቂያማ ያስቀምጥለታል። ስለዚህ አላህ ሆይ አንተን ጠርቼ አንተን ለምኜ መቼም አፍሬ አላቅም። ማነው ያለው ይሄንን? ሱረቱ መርየም ላይ ካፍ ሃያ አይን ሷድ ዚክሩ ረሕመት ረቢከ አብደሁ ዘከርያ። ይህ ምዕራፍ እኮ አላሁ ስብሓነሁ ወተዓላ ለዘከርያ ዓለይህ ሰላም ጸጋ የዋለበት የተወሳበት ምንድን ነው ምዕራፍ ነው። እሱ ምን አለ? እኔ አንተን በመለመኔ አንድ ቀን አፍሬ አላቅም አለ። ማንን በመለመኑ? አላህን በመለመኑ። በስተርጅና አላህን ልጅ ጠየቀው። ከዛ ምን አለ? አንተን በመለመኔ እኮ አፍሬ አላቅም አለው። አላሁ ስብሓነሁ ወተዓላ አላሳፈረውም። ሚስቱ ካረጠች ካረጀች በኋላ ማህፀኗን ድጋሚ አበጀው። እሱ ጸጉሩ በሽበት ከተወረረ በኋላ ባለቤቱን ሄዶ ተገናኛት። ማንን ሰጠው? አላህ ምን አለ? ከዚህ በፊት የህያ የሚባል ሞክሼ የሌለው የሆነ አንድ በል ነቢይ የሆነ ለአባት ለእናቱ መልካም የሆነ ልጅ ሰጠነዋል። ይኸው ዘከርያ ምን ነበር ያለው? አንተም በመለመኔ አፍሬ አላቅም ነው አይደል የሚለው። ይኸው ይሄ መንዙማ ባይ ደግሞ ምን ይላል? እነዚህ ደግሞ ወጣቶቹ ከሚባሉት ውስጥ ነው፣ ወይም ጎልማሶቹ ከሚባሉት ውስጥ ነው። አንቱን ጠርቼ ምን አጥቼ አለ። ይሄ ራሱ የሽርክ ስንኝ ነው፣ ከእስልምና ያስወጣል። አላህ ሆይ አንተን ጠርቼ ምን አጥቼ እንጂ የሚያስብለው ወይም አንተን ጠርቼ ምን አጥቼ እንጂ የሚባለው አንቱን ጠርቼ ምን አጥቼ አይባልም። ጅብሪልን የጠራ ራሱ በህይወት ያለውን ጅብሪል ያጣል። አይደለም ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም የሞቱትን ቀርቶ ማለት ነው። ከዛ ምን አሉ? ልሙት ፈንድቼ ሊዮትና አለ። እሳቸውን በአካል ማየት አይቻልም፣ ሞተዋል፣ ተቀብረዋል። የተቀበረን ሰው በአካል ማየት ይቻላል እንዴ? እንዳለ መንዙማ ባዮቹ በተለይ በዚህ ዘመን የመጡት ወጣቶቹ እርሶን ካላየሁኝ፣ በላበቶ ካልዳበሱኝ፣ በቱፍታውት እንዲህ ካላደረጉኝ ይላሉ። ይህ ሁሉ የሽርክ መንገድ ነው። ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም ማንንም ቱፍ ሊሉበት ላባቸውን ሊሰጡት አይችሉም። የሞተ ሰው ላባ አይወጣውም። መንዙማ ቁጥር አምስትን እዚቹ ቤት ነው አይደል የተቀዳ ነው። ያጎረምሳ ምን ያለበትን በላቦት ልታጠብ ያለበትም ማለት ነው። የሞተ ሰው እኮ ላባ አይወጣውም። ነቢዩ ሙሐመድ ሰለላሁ አለይሂ ወሰለም ሞተዋል። ሱናቸውን ግን ተከተል ስትለው መከተል አይፈልግም። ጸጉሩን ፓንክ ይቆረጣል። ተመልከት፣ ጫት ይቅማል፣ ድቤ ይመታል። መከተል የእሳቸውን ውዴታ እውነት የሚወዳቸው እሳቸውን አኼራ ላይ ማየት ከፈለገ ሊከተል ሊተገበር የሚገባውን ነገር አይሰራም። ግን ምን ይላል? የእርሶ ፍቅር እኮ ገደለኝ፣ እንድሆንሎ ጤና ቶሎ ጥሩኝ መዲና ይላል። የምን ጤና? ይሆኛ ጤነኞች ነን አይደለን? መዲና ካልሄድን ምናምን እንላለን እንዴ? አንልም። ነቢዩ እንዳሉት ወጣቶች ከመሆናችሁ ጋር እዚህ ቤት ፓንክ የሚቆረጠ የለም። ከስልሳ ተማሪ ውስጥ ሴት አትጨብጡም። ሱሪያችሁን ቆርጣችኋል፣ ቁርአን ተሐፍዛላችሁ፣ ለይል ተነስታችሁ ትሰግዱበታላችሁ፣ ቤተሰቦቻችሁን ታከብራላችሁ፣ ተውሂድን ትማራላችሁ፣ ሱናን ትማራላችሁ፣ ሽርክና ቢዳእን ትርቃላችሁ። አምባሳደር ቲያትር ግን ነቢዩ ናፈቁን ብላችሁ ሰው አጠሩ። የነቢዩን ናፍቆት የት ነው የምትገልጹት? ሱጁድ ላይ ሆናችሁ አላህ ሆይ እዚህ ምድር ላይ ያላየኋቸውን መልእክተኛ የውመል ቂያማ ላይ የእሳቸው ጎረቤት አድርገን እንላለን አንልም? የዘውትር ዱዓችን ነው። እነዚህ ሽርክ ላይ የወደቁ ሰዎች ምን ይላሉ? አረ ጥሩኝ መዲና፣ እንደሆንልዎት ጤና። ከዛ እንዲህ ሲወዛወዙ ፓንኩ ለብቻው ይወዛወዛል እዛ። ከዛ ምን ያደርጋሉ ደግሞ? መሬቱን ልክ ህፃናት ይሄ ምንድን ነው አበባየዎች ነው ምናምን እያሉ እንደሚሽከረከሩት በሰለዋት ነው እያሉ ይሽከረከራሉ። ቪዲዮ የሆነ የውሸት ፍቅር ሆነና አስለን አላህ ባዘዘው መንገድ ካልፈጸምከው የውሸት ፍቅር ነው አይደለም? አቧራው እስኪጨስ ድረስ ሰለዋት በአልን ምናምን ይሉ የለ? ወጣቶቹ ግን አቧራው እንኳን ደበራቸው ለቪዲዮ። ቀስ እያሉ ነው ነካነካ የሚያደርጓት መሬቷን።
ጂንሷ እንዳትነካባቸው ከዛ ምን ያረጋሉ በቪዲዮ ደስት ኢፌክት ይባላል በእንግሊዝኛ የአቧራ ኢፌክት ማለት ነው ምክንያቱም እነሱ እንደፈለጉ ቢሽከረከሩ መሬቱ አቧራ ላስነሳለ ቪዲዮ ኤዲተሩ ምን አደረገላቸው አቧራ የሚባለውን ኢፌክት ወረወረላቸው ምን ማለት ነው አቧራው አልጨስ ይላቸው ይሄ ጨሰ አቧራው ጨሰ ጨሰ አቧራው ጨሰ ይሉ ይለ አልጨስ ይላቸው ቪዲዮ አቀናባሪው ምን አረጋላቸው በቃ የውሸት አቧራ መጣና በኮምፒውተር አቀናብሮ አጨሰላቸው እዛ ጋር ከዛ የነብዩ ፍቅር ብለው ደሞ ደረት መምጣት አምጥተዋል ደረት እውነተኛ ሰው ሞቶ እንኳን በእኛ ሸሪዓ ደረት አይመጣ ዛሬ ያዋቸው እነዚህ መንዙማ ባዮች اللهم صل على محمد ሲባል ደረት ይመታሉ ደረት መምጣት የሚባል በእኛ ሸሪዓ የለም اللهم صل ደረት አይመታበትም ልክ ربنا آتنا سنል ደረት እንደማንመታው اللهم صل ብለን ደረት አንመታው شوف قتلنا من قال احمد مشرو يمدينه قال نبي محمد صلى الله عليه وسلم يمشرنت غزياتهم ጨርሰዋል مشره የሚባለው ሚስት ያገባ ነው አይደል አግብተው እዚህ ምድር ላይ ኖሮ በሰላም ለሴቶች መልካም ሆነው ሴቶችን ተንከባክበው ወደሚቀጥለው ዓለም ሄደዋል خير እንቀጥል ላንቱ ነው በማለት ይሄ ደግሞ ኮምቦልቻ ውስጥ ያለ ግለሰብ ነው ይሄን ሽርክም ይናገረው ምን አለ ላንቱ ነው በማለት ለማን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው ላንቱ ነው በማለት ከውኑን ያስረከበው ማን ነው ከውኑን ያስረከበው ሚሉት አላህ ለነብዩ መሐመድ እኮ ሰለላሁ ዐለይሂ ወሰለም ላንቱ ነው በማለት እኮ ከውኑን ሰባት ሰማይ ሰባት ምድርን በጠቅላላ አስረክቦታል እኮ ለርሶ አላቸው ኢና ሊላሂ ወኢና ኢለይሂ ራጂኡን ከዛ ምን አለ ይሄ እንግዲህ ልብ በሉ ታኮ እንዲሆነው ነው ምን ለማድረግ ያው እንድሞቼ ምን ለማድረግ ያ እሳቸው ሊለምን ፈልጎ የለ ምን አለ ላንቱ ነው በማለት ከውኑን ያስረከበው ለዚህ ነው ሙሂቡ በዚህ የሚዋከበው አለ ሙሂቡ ማለት ማን ነው የርሶ ወዳጅ እኮ ለዚህ ነው ለርሶ እኮ ደፋ ቀና የሚለው እኮ አላህ ከውኑን ስላስረከቦት ካስረከቦት ስጡን ይያሉ ነው ኢና ሊላሂ ወኢና ኢለይሂ ራጂኡን አይደለም ለሞቱት ለነብዩ ሰለላሁ ዐለይሂ ወሰለም الله سبحانه وتعالى لجبريلنا لميكائيل انكم بهيوت لالوت انديتم ككونو ياسركباچو نغير يلم يسرا درشان جي يسطاچو كونونا لاسركباچو ميكائيل عليه السلام سراو مندنو بمندنو يتمدبو زنب بمزنبار الله من يلوال ازيح بوتا ازنب ايهن يهل بوتا اتشين وها ازنب تايوتالاچو اون بتلي كتماچن لاي اندي يايياچوت اندي باينه يايهوت بوستا بيت ميبالو ايكا ፒያሳ ወረድ ብሎ ያለው ከመብራቱ በፊትና ከመብራቱ በኋላ ዘው መብራት ይዞን እኮ ነው ከመብራቱ በፊት ይርግጣዋል በኃይለኛ ዝናብ ከመብራቱ በኋላ አንዲት ምራቅ ጠብታ የለም ምን ስለሆነ ሚካኤል የታዘዘው ምን ስለነበር ያንቀል ለምሳሌ ከአዲሱ ገበያ እስከ ፖስታ ቤት ከመብራቷ ቦታ ድረስ አዝንብ ተባለ የሥራ ድርሻ ነው ጅብሪል ወሰደና ለነብዩ ሰለላሁ ዐለይሂ ወሰለም ወሂ አድርስ ለሙሳ ይሄን አድርስ ለኢሳ ይሄን አድርስ እንጂ አላህ ምን ሆኖ ነው ከውኑ የሚያስረክበው ሌሎቹ እኮ ደካሞች ናቸው አይደሉም ሌሎቹ ፍጡሮች እሱስ አላሁ ላኢላሃ ኢላ ሁወል ሐዩል ቀዩሙ ላ ተአኹዙሁ ሲነቱ ወላ ነው ይሄን የሚያሟላ ከሱ ውጭ የለም አልሐይ አለዚ ላ የሙት ተመልከት እንግዲህ ይኸው እንዴት እያደረጉ ህዝቡን ወደ ሽርክ እንደሚመሩት ተመልከት አንተ ያላህ ባሪያ ሆይ ቀጠለ ምን አለ ያበራሙዝ አባት ይሄ ደግሞ የአብሬት ሼህ የሚባሉ ሰው ይያሉ በደርግ ዘመን ከዚ ኢሃዲክ ከሚባለው መንግስት በፊት ደርግ የሚባል ነበር ሃይማኖት የለም የሚል ነው ኮሚኒዝም ይባላል ስርዓቱ ራሱ ምን አደረገ እንግዲህ የአብሬት ሼህ ከነ ልጃቸው ከነ ተከታዮቻቸው ወስዶ ገሏቸዋል ተከታዮቻቸው ግን እንደሚሉ ስማ በተለይ የዚህ መንዙማ ባለቤት መሐመድ አወል የሚባለው ግለሰብ እንዲህ አድርጎ ነው উመተል እስላምን ወደ ክህደት የተጣራው አብዛኛው ሰው ቤትም ايه كهدت بسو دمص اماكاينت يتسراجو من يلال يا ابراموز ابات يلال ما انه يا ابراموز ابات يا بريت شيخ ميبالوت يتراچو كونو يما يدفر علاچو منال اهون كنغركواچو من يزاچو اساچو اونت گولبت بينوراچو نورو حيمانوت يلم ميلو درغ طقات لي يدرسباچو يچل نبر ايچل مارل ايهو درغ دفروچو علي يالنو نو لمي لمناچو لزي گلسب ابيت يتايلني علاچو من نو ينيم دوره ዱር ማለት አረብኛው ምን ማለት ነው? ጉዳት ማለት ነው። አቤት ይታይልኝ ምን ነው የኔም ዱር የኔን ጉዳት እዩልኝ አላቸው። ጥሩ ይሄ ራሱ ሽርክ ነው። ለምን ሽርክ ይሆናል? ነብዩላህ አዩብ አለይሂ ሰላም አላህን ምን አሉት? አንኒ መሰኒየ ዱር ወአንተ
አርሐሙ ራሂሚን አሉት። ትርጉም አንኒ እኔኮ መሰኒየ ዱር ጉዳት አገኘችኝ አላህ ሆይ አሉት። ወአንተ አንተ ደሞ አሉት ማንን አላህን። አርሐሙ ራሂሚን ማለት ከአዛኞች ሁሉ በላጭ ሆንኮ አዛኝኮ አንተ ነህ አሉት። እሺ ከአዛኞች ሁሉ በላጭ ሆነው አዛኝ ማይሞተው ሕያው አላህ ተቀምጦ ማለት ነው። ማንን ከለመኑ? ከአላህ ውጭ ያለውን ከደርግ ራሱን ማስጣል ያልቻለው ያብሬት ሼህ የተባለውን ሰው ከለመነ ሽርክ ነው አይደለም ወንድሞቼ? ምክንያቱም ዱዓ ምንድነው ብለናል? ለአንድ አላህ ሱብሃነሁ ወተዓላ ብቻና ብቻ ነው አይደለም የሚገባው። ምን አለ? አቤት ይታይልኝ፣ ምን ነው የኔም ዱር አለ። ቀጥል፣ ዙሩልኝ አላቸው። ዙሩልኝ ጌቶቼ፣ እናንተ የኔ ጌታ ሆይ ምን አድርጉ? በአውን ማለት በእርዳታ ማለት ነው። ወነስር ማለት በድል፣ በእርዳታና በድል ወደ እኔ ዙሩልኝ አላቸው። ኢና ሊላሂ ወኢና ኢለይሂ ራጂኡን። ይሄ ራሱ ሽርክ ነው። ለምንድን ነው ሽርክ ያልነው? እርዳታና ድል ከማን ነው የሚጠየቀው ወንድሞቼ? ከአላህ ነው። አላህ ሆይ እዘንልኝ እንጂ ምንለው ከአላህ ውጭ ያሉ አካላትን ወደ እኛ ዙሩልን ብንላቸው ፊት ለፊት እንኳን መጥተው ቢያዩን ሊረዱን ይችላሉ? ቢያዩን በማየት የሚረዳ ነገር አይደለም። ያውም እኮ የሚገርመው ሞተዋል። የአላህ መልክተኛ ሰለዋቱ ረቢ አለይህ ወሰላሙሁ ምን አሉ? ኢዛ ማተ ኢብን አደም እንቀጠ አመሉሁ ኢላ ምን ሰላት። የአደም ልጅ ሲሞት ስራው ይቋረጣል ሶስት ነገር ሲቀራሉ። ግልጽ ነው። ነቢዩ ሰለላሁ አለይህ ወሰለም የአደም ልጅ ናቸው። የአብሬት ሼህ የአደም ልጅ ናቸው። ቃጥባሬ፣ ኑር ሁሴን፣ አልከሶ፣ አባድር፣ አሊጎንደር፣ የዳንግላውሸ፣ የቦረናውሸ፣ ሸህ ኢብራሂም የሚሉት ሁሉም፣ አብድልቃድር ጀይላኔ፣ ሰይዱ ሱቂ፣ አህመድ ቲጃኒ፣ እነዚህ ሁሉ ከአላህ ውጭ የሚመለኩት ምኖች ናቸው? ፍጡራን ናቸው። ሞተዋል፣ አብቅቶላቸዋል ስራቸው። ዛሬ ግን ተመልከት ምን ይላቸዋል? ዙሩልኝ ጌቶቼ። በምንና በምን? በአውን ማለት በእርዳታ፣ በነስር ማለት ምን ማለት ነው? በድል። እሺ ከእጃችሁ አለ። እዩት የግፉን ግፍ፣ እዩት የግፉን ግፍ። ከእጃችሁ አለ። እኛ ምንድን ነው ምንለው? ብየዲከል ኸይር፣ መልካም ነገሮች በጠቅላላ በሰማያትም በምድርም በአንተ እጅ ስር እኮ ነው ያለው ምንለውን አላህ። ይሄ ሰውዬ ምን አደረገ? አላህን ተወና ምን አለ? ከእጃችሁ ከእጅዬ አለ። ማንን? የሞቱትን የአብሬትን ሼህ ማለት ነው። ቆም ያለው ከበር አለ። በር ጋር ቆመዋል ማለት ነው። እንግዲህ ይህ መንዙማ ሲያወጣ እኔ የማውቀው አዲስ አበባ ሆኖ እንዳለው ነው። አይደለም አዲስ አበባ፣ እንደው የተቀበሩበትን ቦታ ደርግ ወስዶ የገደላቸውን ቦታ ራሱ ሄዶ በራቸው ላይ ቢቆም አንድ ቀን አይደለም፣ አንድ ዓመት አይደለም፣ አስር ዓመት አይደለም፣ አላህ ሕይወት ሰጥቶት መቶ ዓመት በአንድ እግሩ ቢቆም ጠብ አይልለት፣ ጠብ አይልለትም። አይደለም የሞተ ሰው ሊረዳ ቀርቶ ማለት ነው፣ በሕይወት ያለ ሰው እንኳን ማለት ነው። አላህ ብቻ በሚችለው ነገር ለፍጡራን ምንም ማድረግ አይችልም። እንተቢሁ ኢባደላህ፣ ተመልከቱ የሚሰራውን ግፍ ኡመተ ልኢስላም ላይ የነቢዩ አወዳሾች እየተባሉ ሰውን ከእስልምና አስወጥተው ወደ ክህደት እንዴት እንደሚመሩት ምን አለ? ቀጠለና በእናንተ የሸሸ አለ፣ በማ በአብሬት ሼህ ተብየው ማለት ነው፣ ምን ጊዜም አያፍራ አለ። ኢና ሊላሂ ወኢና ኢለይሂ ራጂኡን። ያፍራል እንጂ ያፍራል። መቼስ ይሳካለታል? ፊዱንያ ወልአኼራ አይሳካለት። አላህን የያዘ ብቻ ነው ሁለት ሀገር የሚሳካለት። ቀጠለ ስንኙ ምን ሲል ዘጋው? ሀጃይን አለ አውጡልኝ፣ በዛሂር በሲር። ሀጃይን አውጡልኝ ማለት ጉዳይን ፈጽሙልኝ አላቸው። ከላይ ጀምሮ እኮ አንድም ሽርክ ያልሆነ ንግግር የለም። ይሄኛው ደግሞ የባሰ ነው። ሀጃይን አውጡልኝ አላቸው፣ ጉዳይን ፈጽሙልኝ ማለት ነው። በዛሂር ማለት ሰው እያያችሁ በግልጽ ፈጽሙልኝ አላቸው። አንድ በሲር ሰው ሳያያችሁን በድብቅ ፈጽሙልኝ አላቸው። ተመልከቱ፣ በህይወት አለሁ እያለ የሞተን ከሚለምን ሰው የበለጠ ማን ይከሰራል? ወንድሞቼ ማን ይከሰራል? ተመልከቱ ደግሞ የእነዚህን ሰዎች ድምፅ ምን ያህል የጮኸና የገነነ እንደሆነ። በየቲያትር ቤቱ ይጠራሉ፣ በየቴሌቪዥን ጣቢያው ይቀርባሉ፣ ካሴት አሳትመው በየመስጂዱ በር ላይ ምን ይደረጋሉ? ድምፃቸው ይለቀቃል። በነገራችን ላይ ይኸው ይቺን መጽሐፍ ታያታላችሁ፣ መንዙማ ትላለች አይደለ? አንዋር መስጂድ ላይ ልትሸጥ ተብላ በዱላ ነው እንዳትሸጥ የተባረረው። ሀቅ አለን ካሉ ካመኑበት በያዙት ዲን ስንት ገጽ ናት? 87 ገጽ ናት አይደል? ኪታቧ 87 ገጽ ከመሆኗ አኳያ እቺ ኪታብ እቺን መቋቋም አልቻሉም። ለምንድን ነው ያልቻሉት በለኛ? እኔ ስለ ጻፍኩት አይደለም። ልብ በሉ፣ ይኸው ስታዩ ምን አለኝ? እስከ ሰውነት እስቲ ንገሩኝ፣ ምን አለኝ? ጡንቻ አለኝ? የለኝም አይደል? ከጸጉር ጸጉር አለኝ? መላጣ ነኝ አይደል? እነዚህ ሰዎች ማለት ነው። ልብ በል፣ እንድትስቁ እኮ አይደለም እላችሁ። ሀቅ አደገኛ ናት፣ ሀቅ አደገኛ ናት።
እኔ ባልጽፈው ማን ይጽፈዋል? እናንተ ትጽፉታላችሁ ተውሂድ ስለተማራችሁ። እናንተ ባትጽፉት ባላህ ፍቃድ የሚቀጥለው ትውልድ ይጽፈዋል። ለምን? ይሄው ለምሳሌ የቦረናው ጌታ ይሄው ገለጽኩኝ ነው እንደ ጦላጊ ትንሹን ጠቃሚ ትልቅ አሳዳጊ አለ። እኛ ምን እንላለን? አይ ትንሹንም የሚጠቅመው አላህ ነው፣ ትልቁንም የሚያሳድገው አላህ ነው፣ ሚገለውም ሚያነሳው አላህ ነው እንላለን። والله መንዙማ ላይ ያለውን ሽርክ ለመቃወም መዲና ዩኒቨርሲቲ ገብቶ ዲግሪ ተመርቆ መውጣትም አይጠበቅብህም። والله ቁርአን 30 ጁዝንም በነዘር መጨረስ አይጠበቅብህም። ተውባ ሂፍዝ ማለት ነው። ፋቲሃን እኮ ነው እንዳለ ሚጋጩት። ምን ነው ፋቲሃ? قل اعوذ برب الناس قل اعوذ برب الناس سوره الناس ካስተዋወሳችሁ قل አላቸው ለነብዩ ሰለላሁ ዐለይሂ ወሰለም بل اعوذ اتطبقallahu برب الناس በሰው ልጆች ጌታ እጠበቃለሁ በል። በማን በማን? ወንድሞች በአላህ። ይሄው እነሱ ምን ይላሉ? በእናንተ ሸሸሁኝ። በእናንተ የሸሸ ምን ጊዜም አያፍር። شوف ملكي الناس የሰው ልጆች ሁሉ ምን ንጉስ إلهي الناس የሰው ልጆች ሁሉ አምላክ አምልኮ እኮ የሚገባህ ላንተ ነው። ስግደቴ እርዴ ህይወቴ ሞቴ እርዴ ጧፌ እንዳለ ሲያፈራርሱት ታያለ እነዚህ ግለሰቦች ማለት። ስለዚህ ስለፈለጉት መጽሐፍ መሸጥ ይችላል መስጂዶች ዙሪያ ላይ፣ ስለ ተውሂድ ግን አይቻልም። ለምን ስትል ተውሂድ ላይ ስለሌሉ ወይም ለነሱ ይሄ እኛ ከቁርአንና ከሐዲስ አጣቅሰን የጻፍ ነው ተውሂድ ስላልሆነ ለነሱ ከመቃወም አልፈው ምን ያደርጉታል? ኤክስ አርገው ያወጡታል። አደምን የቃጥባሬ ልጅ ነው የፈጠረው ያሉበትን፣ እጁ ላይ ምልክት ያለበት በዚህ ነው ያሉበትን በግልጽ አጋለጥን አላጋለጥንም? ወንድሞቼ ቁርአን ሐዲስ ማስረጃ አመጣን አላመጣንም? ከመቀበል ይልቅ የነሱ ምን ሆነ መፍትያቸው? መስጂዶች ዙሪያ ላይ ማንንም ሰው ይዟት እንዳይገኝ ተደረገ። የትም መስጂድ ብትዞር እቺን ኪታብ አታገኛት። የትም መስጂድ ብትዞር በያለ ድንገት ገጠር ላይ ያሉ የሱና ሰዎች መድረሳ ላይ ታገኛት ይሆናል። ቤተል መስጂድ ላይ አንድ ወንድም በድፍረት ውጪ ጋር ቆሞ መንዙማ ብሎ ሸጧታል። በቃ ከዛ ውጭ ለምናቃቸው ሰዎች ነው እስቲ አድርሱ ለሰው ያልን ምን ሰጠው? ሐቅ አለን ካሉ በአደባባይ ይዘውተው ለሐቃቸው ምን አለ ለሰው እንድትደርስ ቢፈቅዱ? አይፈቅዱም። ለምን አይፈቅዱም? እነሱ የያዙትን ጥፋት ስለምታጋልጥ ማለት ነው። خير ሌላኛው ስንኝ መጀን በኑር ሁሴን በአሩሲው ኑር ሁሴን የሚሉት ሰውዬ በዚህ በባሌ ቀብሩ አለ። የሱ ተከታዮች የአዲስ አበባ ልጆች ካላችሁ አንዳንድ ሰዎችን አይታችሁ ይሆናል። ልብሳቸው ንጹህ ያልሆነ ዱላ ይይዙና የዱላዋ ጫፍ ምን ትሆናለች? ለሁለት እንደዚህ ቪ ምትሰራ የገሪባዎች ዱላ ትባላለች። የሱ አምላኪዎች ምን ይላሉ? ሰላት እንደኛ ይሰግዳሉ፣ ግን የማይጠቀሙበትን ሰላት። እኛ ሰላት ስንጨርስ ምን እንላለን? አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ትርጉም ምን ማለት ነው? አላህ ሆይ ካንተ ምህረትህን እለምንሃለሁ። እስትግፋር ማለት ጠለቡል መግፊራ ሚን አላህ ረቢል ዓለሚን። አላህ ሆይ አስተግፊሩ አላህ ማለት አላህን ምህረት እለምነዋለሁ ማለት ነው። ሶስት ይሄን ካልን በኋላ ምን እንላለን? اللهم انت السلام ومنك السلام تباركت يا ذا الجلال والاكرام ان لله نار ينور حسين املاكيوچ من يلالو نور حسين امان امان سلمنا من افات الزمان اياچو سانبلاچو يمچرش ادغنيا نغغر صلاه يسجدونا اندنيا سو اندمي يسجدو مسلموچ اندمي يسجدوت ود قبلة زورو يسجدونا صلاتون سيچرسو گ من يلالو نور حسين امان امان سلمنا ማለት ምን ማለት ነው? ሰላም አውጣን ማለት ነው። ሰላም አውጪው ማለት ነው። ቀድም ብናል اللهم انت السلام الله هو انت كو سلامنا ومنك كانت كو ነው السلام ሰላምም የሚመጣው تباركت يا ذا الجلال والاكرام ምን ነው ጌታ አለ አይደል? እነሱ ምን ይላሉ? ሰሊምና ይሉታል። ማንን? የሞተውን ኑር ሁሴንን። من افاتي الزمان በዘመኑ ካለው መከራና ችግር ምን አድርገን ይሉታል? ሰላም አድርገን ይሉታል። انا لله وإنا إليه راجعون. إيهو محمد أول يتبالو سوية دمو منا درقة قطلنا مجن بنور حسين بأروسيو نور ياولياو چو شامبل يبرم يبهر كراماو يفانو عيدلم مستور اتاو اند نبي برداداو قبر. شوف اهون الزيقا دمو منا درقو كنبياتقا اند نبياتكونو على إيهن قل لسب مالتنو لزاني أسمر كوبتون دموچي كزامن على የሪጃሎች አባት የነዚያ ያብራረ የነአህመድ ኑርላህ ዚል ፈይድል ምድራረ ተብሎ አላህ ዘንዳ በሻሃው አብሽር ኢና ሊላሂ ወኢና ኢለይሂ ራጂኡን
አላህ ማለት ነው የሱ ንግግር ቁርአን ተብሎ ወርዷል አይደል እንዳለ እሺ ሐዲስ ደግሞ ወማ ይንጥቁ አንል ሀዋ ኢን ሁወ ኢላ ወህዩ ዩሃ ይተባለላቸው ነብዩ ሰለላሁ ዐለይሂ ወሰለም ለክ ሲሞቱ ወህይ ተቋረጣል ተቋረጠ ቁርአንም ሐዲስም ተቋረጠ አይደል ጥሩ ኡሙ አይመን ረዲየላሁ አንሃ አቡበክር ምን ይላል ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ለዑመር ምን ይለዋል ና ተነስናን ዘይራት አለው ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲዘይሯት እንደነበረው ናን ዘይራት ብሎ ዑመርን ይዞት አቡበክር ወደ ኡሙ አይመን ሄደ ኡሙ አይመን ልክ ስታያቸው አለቀሰች ምን አልዋት ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም መልካም ነገር አያጋጥማቸውም ጌታቸው ዘንድ ብለሽ ነው እንደምታለቅሽው አልዋት ከዱንያ የተሻለ ነገር አያገኙም ብለሽ ነው እንደምታለቅሽው አልዋት የሷ መልስ ምን ሆነ ሱብሃንአላህ እኔ እኮ እሳቸው አላህ ዘንድ መጥፎ ነገር ያጋጥማቸዋል ብዬ ሰግቼ አይደለም አለች በሳቸው ሞት የተነሳ ግን ወህይ ተቋርጧል አለች ፈበከት ኢላል ሐዲሱ አለቀሰች እነሱንም አስለቀሰቻቸው ይላል ሹፍ ሶሃባዎች ለምን አለቀሱ ከሰማይ የሚመጣው ዜና ስለተቋረጠ ይሄ ግለሰብ ማን ኑር ሁሴን መቼ ነው የመጣው 1300 ዓመት ወይ 1350 ዓመት ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አይደል ከመሆኑ ጋር ይሄ መንዙማ ባይ የሚሰራውን ግፍ ተመልከት ተብሎ አላህ ዘንዳ በሻሃው አብሽር አላህ እዚህ ምድር ላይ ያለን ሰው የሚያናገረው በማን አንደበት ነው ነገሩኛ በነብዩ ሰለላሁ ዐለይሂ ወሰለም አንደበት ነው በጅብሪል አማካኝነት ወደሳቸው ይደርሳል ከዛስ እሳቸው አቡበክር አንተ እኮ የጀነት ነህ የሚሉት ከማን ይዘው ነው ከአላህ ይዘው እኮ ነው አይደል ኑር ሁሴን ለተባለው ግለሰብ ኑር ሁሴን አንተ እንደፈለክ ብትሆን አላህ እኮ አብሽር ብሎሃል ለመባል ነብዩ በህይወት መኖር አለባቸው ሰለዋቱ ረቢ ዐለይሂ ወሰለሙ ነገር ግን ሞተዋል መቼ ከ400 ዓመት በፊት አንድ በል ታዲያ ማን ነው ታዲያ ለኑር ሁሴን የነገረው ምን መባሉ አላህ እንደፈለክ ስራ ብሎ ማን ነገረውና ማንም ስለዚህ ይሄው ክህደት ነው ብለን ያሰመርንበት በዛ ነው ለምን አላህ ያላለውን ብሏል ብሎ አላህ ላይ መቅጠፍ ማለት ነው እሺ ጌታዬ ኑር ሁሴን አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ኑር ሁሴን የምትባለው ሸህ ምናምን እኮ አይደለም ያለው ጌታዬ ኑር ሁሴን በሉኝ እንጂ አጀብ በሉኝ የኔ አሽከር በዱንያ በአኺራ እንዳልቸገር አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ሀታ እኮ ጀሃነም የገቡ ሰዎች ምንድን ነው የሚሉት ያ ማሊኩ ምንድን ነው የሚሉት ሊየቅድየ አለይና ረቡክ ጌታ በእኛ ላይ እንዲፈርድ ማሊክን የጀሃነቡን ጠባቂ ምን ይሉታል ጌታህን እባክህ አናግርልን ይሉታል ያን ቀን እነሱ እንኳን ጀሃነብ ገብተው ወልዮቹ መላእክቶቹ አይሉ አላህን ጌታህን እስቲ እንዲፈርድ ጠይቅልን ነው የሚሉት ሹፍ ይሄ ግለሰብ ምን እንዳለ በዱንያም በአኺራም እንዳልቸገር አለ ቀጥል በእናንተ የሸሸ እንዲሁም አይቀር አለ ኢና ሊላሂ ወኢና ኢለይሂ ራጂኡን ወደ አላህ የሸሸ እኮ ነው ማያፍረው ነው አይደለም ወንድሞቼ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ወላሂ እኮ ሰው ከአይኑ ደም መውጣት የሚችል ቢሆን ኖሮ እነዚህ መንዙማ ባዮች የሚሰሩትን ያየ ሰው ከአይኑ ከሽንት መሽኛውም ደም ይሸና ነበር ቆይ ይሄንን አሉ የሚባሉ የእስላም የውጭ ጠላቶች ሰርተውታል ይሄን ስራ አልሰሩት እነዚህ ናቸው ኮፍያ ለብሰው ህዝቡ ብቸኛ ሀብቱን ተውሂድ የተባለውን በአደባባይ ይዘርፉታል ተዘረፈ አልተዘረፈም ህዝቡ ተመልከት የሆነ ድምፅ አላቸው ተለማምደው የሚመጡበት በዛ በድምፃቸው ህዝቡን ይፈትኑታል ህዝቡ ከግጥሙ ደንታ የለው አቤት ሰውት ይላል በቃ ከዛ ያለቅሳል እስልምናውን እያጣ እንደሆነ አያቅም ሰቡ ይወዛወዛል ደግማችሁ ክፈቱብኝ ይላል ከዛ ከዚህ በሽታው ሳይላቀቅ ሞት ይመጣና ይወስደዋል አላህ ምን አለ እስቲ እናንተ ልብ በሉ እነዚህ መንዙማ ሰሚዎች እነዚህ ነሺዳ ሰሚዎች ከነዘፋኞቻቸው ጭምር ተመልከቷቸው ቁርአንን ምን ያህል ቦታ ሰጥተውታል ይሄው እናንተን እያየኋችሁ ነው አላህ ኸይር ጀዛችሁን ይክፈላችሁ የእናንተንም የኛን መጨረሻ አላህ ያሳምረው ከሌሊቱ 10 ሰዓት ተነስተታችሁ ከምግብ ሰዓቶች ቀጥሎ ከቀኑ 5 ሰዓት ተኩል እስከ ዙሁር ድረስ ከመተኛት ቀይሉላ ውጪ ቂራአት ከሌለ ከጧት ጀምሮ እስከ ምሽቱ 3 ሰዓት ተኩል ድረስ ያላህን ቃል ስታነቡ ሰልችቷችኋል አልሰለቻችሁ በል እንዲያው በቃ ሙራጃኤ ይጠፋብኝ ሆኖይ እሺ ይሄንን ማህፈዝ አለብኝ ሙራጃኤ መጨመር አለብኝ 2 አመት ሙሉ አይሰለቻችሁም ያላህ ቃል እነዚህ ሰዎችስ አላህ ገለጻቸው ምን ሲል ወኢዛ ዙኪራላሁ ወህደሁ ሽማአዘት ቁሉብ الذين لا يؤمنون بالاخره واذا ذكر من دونه اذا هم يستبشرون له ترجم واذا ذكر الله الله بتوسع غزي
وحده ببتشينت إش ما أزت تجأنا أنك على تشكو مناشو قلوب الذين ينزا سوتش قلبكو تجأنا أنك على تش تجقر على تش لا يؤمنون بالآخرة بآخرة يما من تسوتش الله ببتشينت يتنومي وسوا قرآن لا ينور له سل راسو أملاك النت جيت النت لسوس من بحرين دالوت قرآن دال بزيت مولار السوسي وسيج أنك أشوار لبركاو تنيش أنك رابلو ياسينن عندك زيك أرواتال طوات لي وي ماتا تباركني كرالو كزاس جاتا تشوني كمالو منزوما سيهونس نشيدا سيهونس چگري لباتشو كانو مولو بيزفنو باية تياتر بيتو بيهدو منا يارغو منم ماي مسلاتشو نبيو متو يالو سيقومو منم ماي مسلاتشو مرحبا نبي مرحبا مي بالو لي يقومالو لليلو چو ماي قوموتن لمندنو ستلاتشو نبيو كان ناسوا بوچاتشو متوالي لحال إنا لله وإنا إليه راجعون تملكة زيجي سرون بدل بنان تيششة عندهم أيك أريلا شوال كتلا الله ستوا شوال ساي سفر ساي قطر ساي سفر مالت من مالت سفر مالت من مالت لما السالي بتأسا ميس سفرو نقروش من يبالالو باك عميس سفرو بسفر يبالال ساي قطر دمو مالت بقطر مي قطرو تن نقروش دمو من سايدرك ساي قطرم ساي سفر مكو نور حسين هوي الله ستوا لنا السوكا ستا ستا يالو شوف وانناون سجي الله انتت خير ان شاء الله لزالي بزي بك انا ندسي يارق نقس مياس تشكل النغير يلا شرك انكسر كمسرته كمحبر سبو معناتنو الله ارداتاو ايلينن بالله فقاد بسو اغزا من نادرغالن مزمز ادرغن ايهنن من انفيكشن كحزبو موطات علب رداتاچ ماننو الله نو ايهكو بنيا ميسرال نبره والله الله توفيقون سلاستا الله لذي سرا سلاچ اسو سلاغزن انجي የተውሂድ ዳዋ ከባድ ናት ሰው ገና ሲጀምር ምን ይላል ያቆታል እኮ አብዛኛዎቹ ይሄን ተውሂድ ይችላል ያሉት ሰዎች እኮ ዳይ ተብለው ያቆታል ስለሴት ሲያወሩ ሰው ሞቅ ይለዋል ነው አይደለም ትዳር ምናምን ሲባል ዘካ ምናምን ሲባል ሰው ደስ ብሎት ይስማል ምን ይሉሃል ሰውም ከመናስደነብረው ይሉሃል ተደናብሮ ጨርሷል እኮ ተውሂድ የሌለው ሰው ተደናብሯል አልተደናብረም ወንድሞቼ አብቅቶለታል እኮ አይደል ግን ያላህን አማና ስለበሉ ምን ሲያረጉት አያቻውለ እቺን አርስት ነብዩ የጀመሩባትን ቢጀመሩባት ማለት ነው አ በኋላ ሰው ቢለያይብንስ ተለያይተናል ተለያየንም ዛሬ ቆይ አንድ ነን እንዴ ዛሬ እኔ አሁን ለምሳሌ እዚ ዱንያ ላይ ሚቀብረኝ ባጣ ምኖርበት ባጣ ምበላው ባጣ እነዚህ ግን የአደም ጭቃ ነው እጁን ያጠቆረው ከሚሉት የቃጥባሪ አምላኪዎች ጋር አንድ ነኝ አለ ምሰራው አጥቼ እናንተ ተሆናላችሁ አንኑ ሆነም ዲኖዋ ከማን ጋር ነው እኛ አንድ ምን ሆነው لا اله الا الله قالوا محمد رسول الله قالوا سوچغا اللهم ببچينت كمياملكو بسو لاي ماننم مننم كماياغارو كنيا زر يهونو ايهونو من نارغاچوال ودد نارغاچوال انسون بموداداچنم الله يودنال بلن انكجلالن كذا وچغن اندي اينت يتچمالق شرك كميسرو سوچغا من يلوحال ها عندنت كونو مياواطاو يمن عندنت كذا من يلوحال طلات ليبلان كشرك يبلطه طلات الله وندموچ تملكتو هزانات لجوتشن كوت كوتو سياسادقو السلام عليك ياك امر المكة لبي بانتو برسو تمكة ميلو منزوما بميقر ما تشونيتا ببنمان نيتزيمو بتللقو چنداي مسلاحشو هزانات لجوتشن سبسبونو عسل تنواتشو لكن ياهون تلقين بلن هزانات مندنو منا درقو بالا فكان بسو ستامتم بارات تامتم بامس تامتم يالو هزانوش منن لا تشوالا جيتا همان نو ست بال جيتا يالله نو بل نبيه همان نو سي بال نبيه محمد نو بل ሃይማኖትህ ምንድነው ስትባል ሃይማኖት እስልምና ነው በል ስድስቱ የእምነት ማዕዘኖች ባላህ ማመን በመላእክቶች ማመን በመጻሕፍቶች ማመን ይላል ልጆችን ተልቂን እናደርገ ይለ እነሱ ተልቂን የሚያርጓቸው በመንድነው በሽርክ ነው በሽርክ ነው ስለዚህ አላህ ባሪያዎች ሆይ የሽርክን ጉዳይ ጠንቅቀን ልንማረው ልናውቀው ይገባል አላህ Subhanahu Wa Ta'ala እንዲፈርጀን ከተፈለገ ማለት ከዛ ውጭ ግን ከገባንበት መከራ بفتصوم بفتصوم انوط امنا كبات تكرت يشال سلازي بالله فقاد انقطلالن اتشي بامفليت ستتاتم مالتنو من هنا نبر بقى لك ب اي 4 اندت بقى لهت مت تبلو انجي يزيين 3 اطف مياكلاله اتشين اند چرسن دمو بورقت تص يصافكو امطالو فوتوكوبي يادرك ليلوچ سنينوچنم دمو ناطنالن بالله فقاد سبحانك اللهم وبحمدك